ተመልካቾቼ እንደምን ዋላችሁ? ዛሬ ደግሞ በሌላ የምግብ ዝግጅት ላሳያችሁ ተዘጋጅቼ ቀርቤያለሁ። ስልጆ ነው የምንሰራው ዛሬ። ስልጆ ለመስራት ምን ያስፈልጋል የሚለውን መጀመሪያ እናያለን። ምክንያቱም ነገሮች ካልቀረቡ ስልጆን ስልጆ ሊያደርገው አይችልም። ሌላውንም እንደዛው። ለዚህ ነው ምን ጊዜ ምን ያስፈልጋል የሚለውን የማቀርበው። ይሄ የተላጠ ነጭ ሽንኩርት ነው። እሺ ስቲኪ ናት። ይሄ የባቄላ ዱቄት ነው። ይሄኛው ሱፍ ነው። ሱፍ ይሄ ደግሞ የተቀቀለ ሱፍ ነው። አንድ አይነት ናቸው። ይሄ ስለበሰለ ነው፣ ይሄ ያልበሰለ ነው ማለት ነው። ይሄኛው ጤና አዳም ፍሬ ነው። ጤና አዳም ፍሬ። ይሄኛው ጨው ነው ማለት ነው። አሁን ወደ ስራው ስንሄድ መጀመሪያ ሱፉ ተቀቅሎ ከተቀቀለ በኋላ መፈጨት አለበት፣ የሱፉን ውሃ ለማግኘት ማለት ነው። ይሄኛው አሰራር ድሮ ኢትዮጵያ እንዲህ ነው የሚሰራው። አሁን ግን ሲሻሻል ይሄ አድካሚ ስለሆነ ይሄኛው ጠንካራ ነው በጣም ሱፉና መጀመሪያ ይፈጫል። ጥሬው መጀመሪያ ጥሬውን ማለት ይሄ ይፈጫል። ከተፈጨ በኋላ ድስት ውስጥ ይደረግና ይቀቀላል ማለት ነው። ውሃው ስለሚያስፈልገው ውስጥ ያለው ነገር ነው የሚያስፈልገው። ተቀቅሎ ያ ውሃ ውፍረትና ቅጥነቱ እንደ ባለቤቱ ነው። በዛ ውሃ ሱፉ ይሰራል። ግን እንደሚባለው ከሆነ በጣም የሚጣፍጠው ይሄ ተቀቅሎ የተሰራው ነው የሚባለው። እኔ ልዩነቱ አይታየኝም። በእርግጥ ሁሉም ቆንጆ ነው። ዞሮ ዞሮ እንግዲህ በምንም መልክ ይሁን ማሽንም ሊኖራችሁ ይችላል፣ ሌላ መንገድም ሊኖር ይችላል። ዞሮ ዞሮ ደቆ የዚህ ጭማቂን ውሃ ማግኘት ነው የሚያስፈልገው ማለት ነው። በቃ እሱን ለመስራት ነው እና እኛ አሁን ቀቅየዋለሁ። ይሄንን የተፈጫል እና እንዴት እንደፈጨሁት አሳያችኋለሁ። እኔ ይሄ የቡና መፍጫ ነው ያለኝ፣ በዚህ ነው የፈጨሁት። ስለዚህ ይሄ ምንም ውሃ የለውም፣ ተጠሏል። ሙቀጫዋ እንደቻለች አደርጋለሁ። ይበቃዋል። አንደኛ ትንሽ ነው የጨመርኩት፣ ብዙ ከሆነ ላይደቅ ይችላል እና እየታየ ነው። ይኸውና ይሄን ይመስላል። ይሄንን ነው የሚመስለው እና ፍሬው መድቀቅ አለበት። ፍሬው መቅረት የለበትም። ከተፈነካከተ በቂ ነው እና እዚህ እንጨምራለን ማለት ነው። እና የቀቀላችሁትን ልትሰሩ ያዘጋጃችሁትን መጠን እንደ ፍላጎታችሁ ፈጭታችሁ ታጠራቅማላችሁ። ብዙ መስራት ትችላላችሁ፣ ትንሽ መስራት ትችላላችሁ። ዋናው አሰራሩ ማወቁ ነው እንጂ መጠኑ ላይ አያስቸግርም። እንደ ፍላጎት ነው ሁሉ ነገር። እሺ አሁን እንግዲህ ወደ ፈሳሽነት መቀየር ነው። ይሄ ተዘጋጅቷል። ይሄኛው መበጥበጫችን ነው። ውሃ እንጨምራለን። አሁን ውፍረትና ቅጥነቱን እናያለን። አንደኛ የቀጠነ ነገር ሁሉ ያስታውቃል ለዓይናችን ማለት ነው። በጣም ቀጭን ይሆናል። ወፈር ያለ ከሆነ ወፈር ይላል። ስለዚህ እያየን ውሃ እንጨምራለን ማለት ነው። አንዳንዱ ፍሬው ሁሉም ፍሬ ውስጡ የያዘ ከሆነ በትንሹ ሱፍ ብዙ ሊወጣው ይችላል።
አንዳንዱ ደግሞ ብዙ ውስጡ ያልያዘ ከሆነ ግን ብዙ ሱፍ ነው የሚያስፈልገው ማለት ነው። እና ዞሮ ዞሮ እንደ ሱፉ ሁኔታ እኛ እንደምንፈልገው ውፍረት ቅጥነት ነው የምንሰራው። እንደዚህ አድርጌ አንድ ያስጨምረኛል ማለት ነው፣ ወይ ግማሽ በቃ። ከሚቀጥም ቢወፍር ነው የሚሻለው። ማሸት አለብን፣ ምክንያቱም ከቆዳው እንዲላቀቅ ውስጡ ያለው የምንፈልገው ነገር ነው። ከቻላችሁ ቀቅላችሁ ቢሰራ መልካም ይሆናል ብዬ ገምታለሁ። አሁን እናጠለዋለን ማለት ነው። ይሄንን አዘጋጅቻለሁ። እቃ በፈለጋችሁና በሚመቻችሁ ማድረግ ነው። ይኸውላችሁ ወተት ነው የሚመስለው፣ ቆንጆ ነው። ይኸውላችሁ ይሄኛውን ማሸት ይፈልጋል ማለት ነው። እኔ አሁን አልጥለውም። ይሄንን እንደገና በኋላ አሸዋለሁ እና እጠቀምበታለሁ ማለት ነው። ይቀመጥልኝ። በቃ ጨረስኩኝ። እንግዲህ ይህንን ይመስላል። አሁን ከዚህ በኋላ እነዛ እቃዎች አሉ። ይሄን ተዘጋጀ። ከዛ ምን ይሆናል መሰላችሁ? ይሄኛው ይጣዳል። ይሄን እንጥዳለን ቶሎ እንዲፈላ ትንላ እንመለሳለን ማለት ነው። እንዲፈላ እሳቱን ጨምሬበታለሁ። ሲፈላ እንመለሳለን። እሺ የሱፍ ውሃ ፈልቷል። አሁን ማድረግ ያለብን ምንድነው? እናገነፋለን ማለት ነው። የባቄላውን ዱቄት እናገነፋለን። በጣም ይጓጉላል፣ ጥንቃቄ ይፈልጋል። እንግዲህ ከባሰና ከጓጎለም በመፍጫ እንፈጨዋለን። ምንም ችግር የለውም። ዞሮ ዞሮ ጓጎላ እኮ እንዳይኖረው ነው። እሳቱን ቀንሼዋለሁ። ቅድም ያው እንደ ገንፎ ማለት ነው። ገንፎ ነው፣ ባቄላ ገንፎ ማለት ነው። አሁንም እሳቱን እቀንሳለሁ።
ባቄላ ገንፎ መልኩ እንዴት ያምራል! አሁን ጠብ እናደርጋለን ማለት ነው። ምንም አይደለም ባይሞቅም። እሳቱን ጨመር። ስለጨመርኩ በቃ ይብሰል። እንደ ገንፎ ማገንፋት ማለት ነው። እንድናረግና እስቲ ከፈለገ ትንሽ ሞቆ ይጠብቃል። አሁን እሳቱን ቀንሳለሁ። በቃ ለሰስ ሲል እሳቱ ቀስ ብሎ ይበስላል። እንደዚህ አይነት ነገር ማለት ነው። እና እንመለሳለን ይበስል ማለት ይብሳል። እሺ ተመልካቾቼ ይኸውላችሁ እዚህ ደርሷል። አሁን 15 ደቂቃ ይሆነዋል እና ቅድም ሲጀምሩ አይታችኋል ውፍረቱን። እኔ አሁን ቀስ እያልኩ እየጨመርኩ ነው ያሸሁት እና እንዲላላ እንዲበስል። የበሰለ ነገር ይጣፍጣል፣ ጥሩ ነው። እንደዛ ነው። ደግሞ ይሄኛው ባቄላው ራሱ የተቆላ ባቄላ አይደለም፣ ተከክቶ ክኩ የተፈጨ ባቄላ ነው፣ ጥሬ ባቄላ ነው እና ልክ እንደ ማንኛውም ገንፎ በደንብ መብሰል አለበት። እጅ ማረፍ የለበትም፣ ይጓጉላል፣ ጥንቃቄ ይፈልጋል ማለት ነው። ስለዚህ እንዲያሸውና እንዲቀዘቅዝ አስቀምጠዋለሁ ማለት ነው። ከዛ በኋላ ደግሞ እናየዋለን አብረን። እሺ ተመልካቾቼ ይኸውላችሁ እዚህ ደርሷል። ቅድም ያጠነፈፍነው የሱፍ ውሃ አልቋል። ጠብ እያረኩኝ ነው ያሸሁት። እዚህ ደረጃ ደርሷል። ውፍረት እንግዲህ እንደ ባለቤቱ ነው። ይሄ የሚበቃው ነው የሚመስለኝ። ቆንጆ ነው። ከፈለገም ሰው ከዚህ ማቅጠን ይችላል። ይሄ ቆንጆ ነው። የወፍራም ሽሮ ያህል ነው የሆነው ለአሁኑ ማለት ነው። ስለዚህ ትንሽ ጨው ጨምርበታለሁ። አንዳንዱ አይጨምርም ጨው። ምንም ደግሞ ጨው ራሱ እዚህ ላይ ማስታወቅ የለበትም። እንደው ወጥ ነው የሚመስለው። ትንሽ ግን ትንሽ እንደው ይችን ታህል ብትጨመርበት ቆንጆ ነው የሚሆነው። እና ሌላው ምንድነው በጣም ጥንቃቄ ይፈልጋል። የፈለገ እዚህ ቆማችሁ አማስላችሁ ይኸውላችሁ አሁን ትንሽ አለበት። ይሄ ያለበት ይሄ አለ። እኔ እስከ መጨረሻ አማስላለሁኝ። ካሁን በኋላ በስሏል። ከዚህ ቀጥሎ ያለውን አሰራር ነው የምናየው። እስከዛ ቀዝቀዝ ይበል ትንሽ እመለሳለሁ። ተመልካቾቼ አሁን ቀዝቅዟል። ይሄን ይመስላል። ይሄንን አንሳው ራሱ ነው ግን ዝም ብሎ እንትን ይመስላል እና ያቀዘቀዘ በጣም ነው የሚያስቸግረው። ሲሰሩት ይጓጉላል። ምን ይላል? እኛ ግን እንፈጫዋለን። እናቴ ማሽን አለ። ምን ችግር? ድሮ ቀደም ያሉት እንጂ የሚያሳዝኑት። እሺ አሁን ይሄ የተረፈው የሱፍ ውሃ አለ። እሺ
እንፈጫለን አሁን ትንሽ እንጨምርበታለን። እንዲስተካከል ነው። ጓጓላ ካለውም ይለቃል። ውፍረቱ እንደ ፍላጎታቸው ነው። ምንም ችግር የለም። ውሃ አይነካውም ማለት ነው። ምንም ነገር በራሱ ነው፣ በሱፍ ውሃ ነው። እንግዲህ እዚህ ደርሰናል። አሁን ማጣፈጫ እንጨምራለን። ቅድም ትንሽዬ ጨው ጨምሬያለሁ ሳገነፋው ማለት ነው። እና በጣም ትንሽ ሳያስታውቅ ነው እንጂ አይጨመርበትም። ያው ትንሽ ጨው ያለው ነገር ቀየር ስለሚልና ስለሚጣፍጥ ነው። አሁን ለማጣፈጫ የምንጨምረው እዚህ ውስጥ ምንድነው?
ስናፍጭ እንጨምራለን። የተዘጋጀ ስናፍጭ አለ። ባለፈው ስሰራ አዘጋጅቻለሁ አለኝ ማለት ነው። ይሁንና ምንድነው ስትፈልጉ አብራችሁ መፍጨት ትችላላችሁ፣ ከተፈለገ ማለት ነው። ካልሆነም እኔ ያዘጋጀሁት አለኝ እጨምራለሁ ማለት ነው። እስቲ እንላቸው አያቶቻችን ቅድመ አያቶቻችን እንደዚህ የጉልበት ስራ እየሰሩ ነው። ይሄ በጣም አስቸጋሪ ነው። ጓጓላውና ይሄ ስናፍጩን ሲዋሃድ ያውላችሁ ስናፍጩ ሲጨመር ምን እንደሚመስል ከዛ በኋላ ማለት ነው። በቃ ይሄን ይመስላል። እና በጣም ታማስሉታላችሁ እናንተ። እንትኑ የጨመርኩት እኔ በቂ ነው ብዬ ነው በግምት። እናንተ እንዲህ እየቀመሳችሁ ስናፍጩ ማየት ይቻላል። በነገራችን ላይ አሁን ይሄ የቦካው ስናፍጭ ነው። ባይቦካም ወዳው ፈታችሁም ቢሆን መጨመር ትችላላችሁ። አብሮ ስለሚቦካ ምንም ችግር የለውም። ለስጋም ለምንም እኮ ስናፍጭ ባይቦካም እንዲሁ መጠቀም ይቻላል። ቅድም እንዳልኳችሁ ነው። ምንም ነገር እንደፈለጋችሁ መጨመር ትችላላችሁ። አሁን እንግዲህ የሚቀረን ነጭ ሽንኩርት ነው። ዳቦ ላይ እንደጨመርኩት ታስታውሱ እንደዚህ ተደርጎ ነው የጨመረው። እዚህም ላይ ለምንድን ነው ለማውጣት እንዲመች ነው እንጂ ዝም ብሎ ቢጨመር ምንም አይደለም። ሲቀርብ ደግሞ ያስቸግራል። በየማንኪያው ጥልቅ ጥልቅ እያለ መጠኑ እንደፈለጋችሁ ነው። ከዛ በኋላ ይጨመራል። ይሄም እንዳስፈላጊነቱ ይጨመራል። እዚህ ላይ ደረቅ ነው የሚጨመረው። እኔ ጤና አዳም ቅጠሉ ስለሌለኝ ሳይሆን አሁን አይጨመርም። ጤና አዳም ቅጠል ከፈላ በኋላ ከበሰለ በኋላ ነው የሚጨመረው ማለት ነው። በጣም ሞልቼዋለሁ። እንደዚህ እናደርጋለን። አሁን ጨረስኩ ማለት ነው። ስንት ነገር ነው የጨመርንበት። ሳቦካ ትንሽ ጨው፣ ነጭ ሽንኩርት፣ ስናፍጭ፣ ጤና አዳም ፍሬ ቅጠሉ አይገባም። አሁን በኋላ ነው የሚገባው። ይሄንን እንግዲህ መውካት አለበት። አሁን ስቀምሰው የስናፍጩ ነገር ትንሽ ነው እንጂ የሚሰማኝ ሌላ ምንም እንትን ቴስት የለውም፣ ጣዕም የለውም። በቃ ሊጥሊጥ ነው የሚለው። ምንድነው ጣዕም የሚሰጠው ሲፈላ። ስለዚህ ይሄ ከ5 ቀን እስከ 7 ቀን መቀመጥ አለበት። ሌላው ብዙ ነገር የሚቦኩ ነገሮች እንደ አየር ሁኔታ ስለሆነ እንደ አካባቢው ስለሆነ ያ ይወስናል። እኔ ከ5 እስከ 7 ቀን እያየሁኝ እስከ 5 አልከፍተውም፣ ምን ይሰራል። ከዛ በኋላ ግን እየቀመስኩ ዝም ብሎ ቀን ከሰጠነው ስለሚቦካ ከበቃው የሚመቸኝ ከሆነ ፍሪጅ ከታለሁ። ከዛ በኋላ ለምግብነት ይውላል ማለት ነው። እና ስልጆ አሰራር እንግዲህ
በእኔ እውቀት ይሄን ይመስላል። የዛሬው ትምህርት ጨርሻለሁ። በጣም አመሰግናለሁ። ሰላም ያገናኘን። ቻው ተመልካቾቼ። ለስልጆ ከ5 ቀን በኋላ ተመልሻለሁ። ባለፈው ጊዜ ስልጆችንን ሰርተን በቀጠሮ ተለያይተናል። እኔ ያቆየሁት 5 ቀን ነው እና እስከ 7 ቀንም ይቆያል ብያለሁ። ምንም ይሁን ግን የሚቦኩ ነገሮች እንደየ አየሩ ሁኔታ ነው የሚወስናቸው። በቂያቸው ነው ብለን ልንወስን ወይም ልንሰራ የምንችለው በምላሳችን እንደምንፈልገው ሲሆኑ ነው። በቃ ይሄን ነው ማወቅ ያለብን። 5 ቀን አቆይቼዋለሁ። ኩፍ ብሏል። አብረን እንቀምሰዋለን ማለት ነው፣ ምን እንደሚል ማለት ነው። እና ይኸውላችሁ ኩፍታው ሳይከፈት በፊት ያስታውቃል ማለት ነው። እንደውም እኔ ከዚህ የተረዳሁት ምን መሰላችሁ? ስናፍጩ ስለቦካ ይሄ እንደርሾ ጠቅሞት አፍጥኖታል። በጣም እየፈላ ነበረ እና ያንንም ልነግራችሁ ነው። እስቲ ልክፈትና እንየው ማለት ነው። ማየት መልካም ነው። ውስጡ እንደምታስታውሱት ነጭ ሽንኩርት የተሰካና ደረቅ ጤና አዳም ፍሬ አለበት። ትክክል ነው። ደረቅ ጤና አዳም ፍሬ እዚህ ውስጥ መግባት አለበት። ቅጠሉ ግን አይገባም ብያቸዋለሁ። አሁን አይተን መብሰሉን ማለት ነው በምላሳችን ነው ልንለካ የምንችለው። ይሄን ይመስላል። ውፍረትና ቅጥነቱ እንደፈለጋችሁ ነው ብያለሁ። እኔ ልክ ነው ብዬ ነው ያቀጠንኩት። እንዲህ እናደርግና ትቀምሳላችሁ። ምክንያቱም ቡካቱ ምን ይመስላል፣ ስናፍጩ ምን ይመስላል የሚለውን በመቅመስ ነው የምናውቀው። ስለዚህ እኔም እቀምሳለሁ ማለት ነው። ቆንጆ ነው። አሁን ይሄንን እኔ በቃው ብዬ ፍሪጅ አላስገባም፣ ይቀረዋል። 2 ቀንም ልጨምርበት፣ 3 ቀንም ልጨምርበት፣ በአፌ የምፈልገው ቴስት እስከሚመጣልኝ ጣዕም እስከሚመጣልኝ ድረስ ፍሪጅ አልከተውም። ሌላው አሁን በምቀምስበት ሰዓት ስናፍጭ የሚያንሰው ከሆነ ስናፍጭ እንጨምራለን። ስናፍጩን እንዴት ነው የምንጨምረው? ዱቄት ከሆነ ይሄ አሁን ያወጣሁትን ያታወጡና በዚች በደንብ ዱቄቷን እሽት አድርጋችሁ ታሟሟታላችሁ። ከዛ በኋላ ይሄንን እዚህ ውስጥ መልሶ መክተት ስናፍጩ ማለት ነው። ከዛ አብራችሁ እሽት ታደርጉታላችሁ። ጨውም ደግሞ ጣዕሙ ካጣማችሁ ጨው ትንሽ ትጨምራላችሁ። ፍላት ይጨምራል። በቃው በምትሉበት ጊዜ 7 ቀንም ይቆይ፣ 4 ቀንም ይቆይ፣ 9 ቀንም ይቆይ፣ መብሰሉ በቃው ካላችሁ በኋላ በፍሪጅ ነው የሚገባው እንዳይበላሽ ማለት ነው። እና ቀድማችሁ መብላትን መጀመር ትችላላችሁ። ለምሳሌ ዛሬ 5ኛ ቀኑ ነው፣ እበላለሁ ካልኩ እበላለሁ። ነገም ተነገ ወዲያም እንደዛ ማድረግ ይቻላል። ብቻ መብላት የምትጀምሩበት ሰዓት የእናንተ ነው። እንደዛ መጠቀም ትችላላችሁ። ስልጆ ማለት እንግዲህ ይሄ ነው እና የዛሬው የስልጆ አሰራር እዚህ ላይ ያበቃል። ጨርሻለሁኝ። ደህና ሁኑልኝ። ቻው።